ሰላም ተመልካቾች፣ የቤት ለም ነኝ። በየሳምንቱ በዚህ ሰዓት ፕሮግራም ወደ እናንተ ይተላልፍላችኋል፣ ይደርስላችኋል። በዚህ እንግዶች እየጋበዝን የኢትዮጵያን ፖለቲካዊ፣ ወቅታዊ፣ ሃይማኖታዊና ኢኮኖሚያዊ እንዲሁም ማህበራዊ ጉዳዮች እያየን እየዳስን ነው የምንገኘው። እንግዳለኝ ዛሬም ይህን ቃለ መጠይቅ እንድትከታተሉ ከወዲሁ ጋብዛለሁ። አብራችሁ ይቆዩ። እንኳን ደህና መጡ። አንዳንድ ሰው ባለፈው አንድ አስተያየት ደረሰኝና ምንድን ነው የሚለው እንዴ ምንድን ነው ከዚህ ሰውዬ ጋር ነው እንዴ ይህን ዩቲዩብ የከፈትሽው በየጊዜው የምጋብዥው የሚል አስተያየት ደረሰኝ እና እርስዎን ለምን በየጊዜው እንደምጋብዝ ብዙ ሰው የሚገባ አይመስለኝም እና ምናልባት እኔ የማውቀውን ነገር ስለማያውቁ ሊሆን ይችላል። ወደፊትን እንደምመሰገን ተስፋ አድርጋለሁ። እንኳን ደህና መጡ በድጋሚ። ወቅታዊ ጉዳዮች አሉ፣ እነሱ እናያለን። ከእርስዎ ምልከታ፣ ከእርስዎ ምሁራዊ አተያይ፣ ከእርስዎ ፖለቲካውን መረዳት አንጻር እንዴት እንደሚታዩ ነው ለማየት ነው የጋበዝኩት። በመጀመሪያ እርስዎ አንድ ጊዜ ሳናግሩት ይህንኑ ቃለ መጠይቅ ምን ብለው ነበር? የትውልድ ሀገሩ እየታመሰ ነው እየተበጠበጠ ነው ብዬዎት ስጠይቆት ኦሮሚያ በሙሉ ለእኔ ተመሳሳይ ነው፣ የትውልድ አካባቢ ነው እና ለመላው ኦሮሚያ ነው ስሜት ያለኝ የሚል ብለው ነበር። ና ወለጋ እንግዲህ በሚታወቀው ወለጋ በኢኮኖሚው ከዛ በበቀሉ በኤሊቶቹ በሃይማኖተኛ ሰዎች ቤተ ክርስቲያን አስተማሪዎች እና በገራገር ባህሪው ዩኒክ ባህሪው ይታወቃል። ና ኦሮምኛውም ራሱ ቋንቋው ራሱ ዩኒክ ነው። አክሰንቱ አለው፣ የሆነ የሚያምር አክሰንት አለው። ና አሁን ስሙ ጠፍቶ ጥላሸት ተቀብቶ በጣም አስፈሪ ገጽታ በየጊዜው እየያዘን ያለው የወለጋ ሁኔታ የወለጋ ሕዝብ ዋጋ የሚያስከፍለውም ይመስላል። እነዚህ ውብ ነገሮች ድምጥማጣቸው እየጠፋ አሁን አዳዲስ መልኮች እየያዙ ነው። ና ምን ይላሉ? ወለጋ ብቻ አይደለም የሚያሳስበኝ፣ እኔ ሙሉ ኢትዮጵያ ነው የሚያሳስበኝ። አንደኛ ነገር ወለጋን እያመሰ ያለው ሌላውንም የኦሮሚያ ክፍል ትጥቅ ትግል የሚባል ነገር ነው። ትግልን ዛሬ እቃወመዋለሁ። ከዚህ በፊት ተሳትፌ ነበር። ያ የነበረው ሁኔታና ዛሬ ያለው ሁኔታ አይገናኝም። ትጥቅ ትግልን ያኔ እኛ ተሳተፍንበት የነበረው ሁኔታ አፋኝ የሆነ ስርዓት ስለነበረ ሙሉ በሙሉ እና መደራጀት፣ ራስን መግለጽ የተከለከለበት ወንጀል የሆነበት ሁኔታ ውስጥ ነው ጠመንጃ ይዘን ወደ ገጠር ወጥተን። አላማው ፖለቲካዊ ነው፣ ህዝብን ለማደራጀት ለማንቃት ነው ጠመንጃውን የተሸከም ነው እንጂ ወታደሮች አልነበርንም። አሁን ባለው ሁኔታ ትጥቅ ትግል ያስፈልጋል ወይስ አያስፈልግም በሚለው ላይ እኔ አያስፈልግም ባይ ነኝ። በሁለት ምክንያት፣ አንደኛው ሁኔታው ያኔ እኛ እንደጀመርነው አስገዳጅ አይደለም። ዛሬ በተወሰነም ቢሆን ህዝብን ማንቃትና ማደራጀት መብት አለ። እንከን የለሽ ነው ማለት አይደለም። ብዙ ችግሮች አሉት፣ ብዙ ጉድለቶች አሉት። ነገር ግን ያሰራል የሚል እምነት ነው ያለኝ። ዲሞክራሲ ማሰብ ያለብን ሁልጊዜ ጉድለት አለው። ጉድለቱን በዲሞክራሲያዊ ስርዓት ውስጥ ተሳትፈ ታሻሽለዋለህ እንጂ ከዛ ወጥተ ጠመንጃ በመተኮስ
የሚመጣ የተሻለ ሁኔታ የለም። ሁለተኛ የኔ አስተሳሰብ ትጥቅ ትግል ወደ ዲሞክራሲ ያመራ። በትጥቅ ትግል ጊዜ ራሱ ዲሞክራሲ ይከሽፋል። ስለዚህ በትጥቅ ትግል ወደ ዲሞክራሲ እንሻገራለን ብሎ የሚያስብ ሰው በጣም ተሳስቷል። ወይ ደግሞ የለም የበላይነቴን አቋቁማለሁ እኔ አምባገነን ሆናለሁ ብለው የሚያስቡ ከሆነ ያንኑን ቢነግሩንና ህዝቡ ያንን አውቆ ምርጫ ቢያደርግ ይሻላል። ግን ስለ ዲሞክራሲ ያወራን ትግል ማካሄድ በጣም የሚጋጭ ነው እና በዚህ ምክንያት ነው ወለጋም የሌላውም የኦሮሚያ አካባቢዎች እየታመሱት ያሉት። ይሄ ነው የኔ አስተሳሰብ። መልካም። አንደኛው ጥያቄ ምንድነው? ከዚህ ማን ነው የሚያተርፈው? ምንድነው በእውነት ሰዎች በማንነት እየተገደሉ ነው የሚሉ መረጃዎች ናቸው ከዛ የሚወጡት። ሰዎች ተነጥለው ከአካባቢው ላይ በማንነታቸው የሞቱ ከፍተኛ እልቂት ነው ያለው። በዚህ አራት ዓመት ጊዜ ውስጥ ያለማቋረጥ እልቂት አለና ምንድን ነው ለማሳየት የተፈለገው ነገር? ሽብር ተራ ሽብር ብቻ ነው? እኔ አላቅም። ነገር ግን ግድያ በዚህ ሀገር በሰፊ እየተካሄደ ነው። ኦሮሞ ብቻ አይደለም እየተገደለ ያለው፣ አማራ ብቻ አይደለም እየተገደለ ያለው። ደራሼም ግድያ አለ፣ ኮንሶም ይገደላል፣ ቤኒሻንጉል ጉሙዝም ይገደላል፣ ጋምቤላም ሰዎች ይገደላሉ። ግድያ በህግ ሰው መግደል የሚችለው መንግስት ብቻ ነው። እኛ ባወጣ ነው ህግ፣ በፓርላማችን ባወጣው ህግ መሰረት ሞት የተፈረደበት ሰው ይገደላል። ግን ፕራይቬታይዝድ ሆኖ በግል የሚደረገው ግድያ የትም ኢትዮጵያ አካባቢ ቢሆን መኮነን አለበት። እንግዲህ የሞራል ነገር አለ። ማንም ኢትዮጵያዊ ሲገደል እኩል ተሰምቶን እኩል ድምጻችንን ማሰማት ነበረብን። ታስታውሱ እንደሆን ሰዎች ከተገደሉ በኋላ አንዱ በህይወቱ እያለ ሲቃጠሉ ነበር፣ ወደ እሳት እየገፉት ፎቶግራፍ ተነሱ እየሳቁ። ፎቶግራፍ የተነሱት እና ተነስተው ብቻ አይደለም የፖስት ያደረጉት እንድናደንቃቸው ነው። ያኔ በትክክል በቂ ውግዘት አላሰማንም የሚል እምነት አለኝ። በመሆኑ ዛሬ እንግዲህ ተስፋፍቶ በልዩ ልዩ ቦታ ሰዎች ይገደላሉ። የኢትዮጵያ ህዝቦች እኩል ናቸው ካል ግድያቸውም በእኩል ደረጃ መወገዝ አለበት። የአንዳንዶቹ ግድያ በጣም የሚሰማንና የሚያስጮኸን መሆን የለበትም። የሁሉም ግድያ እኩል እንድንነቃነቅ እንድናወግዝ ማድረግ አለበት። ያኔ ነው ኢትዮጵያ አንድ መሆኗን የምናስመሰክረው። ይሄ ችግር አለ ለማለት ነው ይሄን የማነሳው። በተጨማሪ የሰዎች መገደል አንድም ይሁን መቶ ትክክል አይደለም።
ያውም በነጻነት ስም የሚንቀሳቀስ ቡድን ሲቪሎችን መግደል የሚያሳፍር ነው። ይሄ መደረግ የለበትም። ይሄ በየትኛውም አካባቢ ሲደረግ እኩል መወገዝ አለበት። የአንዱ ህይወት ከሌላ የበለጠ ይመስል አወጋገዛችን የበለጠ የጠነከረ መሆን የሚያሳየው ሁኔታ አለ። ሰዎች እኩል አይደሉም፣ የሰው ህይወት እኩል አይደለም ወደሚል ድምዳሜ ወስደናል። ይሄን መጠንቀቅ አለብን ለማለት ፈልጋለሁ። መልካም እርሶ እንዳነሱት እነዚህ በማህበራዊ ሚዲያዎች ላይ የሚዘዋወሩ የሰው አስከሬኖች 4 ዓመት ሆኖኛል ሳያቸው። እንግዲህ ይህን 4 ዓመት በሙሉ የሰው ሬሳ አሽከረከር፣ ሰው ተዘቅዝቆ ሲተሰቅሉ ወደ ታች እንደ ሐዋርያት ዘመን በዚሁ በሶሻል ሚዲያ ያየ ነው። በዚህ 4 ዓመት ውስጥ ነው ሰዎች እየታረዱ አንገታቸው ለብቻ ተቀንጥሶ። እና እኛስ ራሱ እውነት ጤናና ጤነኞች ነን ወይ? ምናየውም ራሱ በእውነት እዚህ ሀገር ላይ መጨረሻው ምንድን ነው? ለምንድን ነው እዚህ ልንደርስ ይቻል ነው? ማን ነው ተጠያቂ? እርሱ ቅድም እንዳሉት ጦር ያላነገቱ ሰዎች፣ በጦርነት መካከል መገዳደል የሚጠበቅ ቢሆንም ጦር ያልያዙ ደካሞች፣ ሴቶች፣ ህጻናቶች፣ ወጣቶች እየተገዳደሉ በማህበራዊ ሚዲያ ላይ የተለቀቀ የሚመጣው ጀኔሬሽን ምን አይነት ነው? ተስፋ አለን ወይ? እንደ ህዝብ ተስፈኞች ነን ወይ? እውነት ህዝብ የምንፈራ ኢትዮጵያውያን እኛ እያለን የኖርንበት ትርክቶች አሉ። እግዚአብሔርን የምንፈራ ህዝቦች፣ መጽሐፍ ቅዱስ ውስጥ ብዙ ጊዜ የተጠቀስን ህዝቦች የሚሉ ነገሮች እርሶም እንደሚሰሙ አውቃለሁ። እና ለምንድን ነው እዚህ ልንደርስ የቻል ነው? መንግስት እነዚህን ሰዎች ተጠያቂ ባለማድረጉ ነው? መቀጣጫ ስላልሆኑ ነው ወንጀለኞች? እንዴት ነው እንደዚህ እየተባባሰ የደረስ ነው? እኛስ ጤና አለን ወይም ተመልካቾቹስ? ትልቁ ነጥብ እሱ ነው። የሞራል ጉዳይ ነው ይሄ። ሞራል ደግሞ በህግ ብቻ አይደለም የሚከበረው፣ በህዝብም ግፊት ነው። የሞራል ውድቀታችን የሚበልጥ ነገር የለም። ከህግ የበለጠ ለሞራል ትኩረት መስጠት ይኖርብናል። ይህን አገር በሰላም ያኖረው ደግሞ ህዝቡ ሞራል ስላለው ነው። ሃይማኖተኛም ስለነበረ፣ ፍርሃ እግዚአብሔርም ስላለው ያ እየተዳከመ ሲሄድ ህግ ሊተካው የማይችልበት ደረጃ ይደርሳል። እና ይሄ ይመስለኛል በትውልድ ከትውልድ ስንተላለፍ ሞራላችን እየወደቀ ሰው ሲቃጠል ቆመን መሳቅ፣ እኛም አዳማጮቹ ተመልካቾቹ አጎረመረምን እንጂ ንዴታችንን ሀፍረታችንን በሚገባ አልገለጽንም። የመጨረሻ ወለጋውን እንጠቃልና ወደ ሌላ ጉዳዮች እንሂድ። መጨረሻው ምንድን ነው? የዛ አካባቢ ነገር እሱ ብቻም አይደለም፣ እንደ አዲስ አበባም ኢትዮጵያም ኢኮኖሚ ሁኔታ ወዴት እየሄደን ያለው? እንዴት ልንተርፍ ልንድን ነው? በጦርነት ባናልቅ በኢኮኖሚ በጠቅላላ ወደ ገደል አይጨምረንም ወይ? በየመኪና መብራቶች ላይ መንገዶች ላይ ነው ዝርፊያ ያለው፣ በሮች የሰዎች በሮች እየተከፈቱ እና እነዚህ ቀውሶች ወዴት የሚያደርሱ በጣም አሳሳቢ ናቸው። አንደኛ ነገር አሁን እየተጋፈጥ ነው ያለው ችግሮች የወረስናቸው አሉ። እኛ ደግሞ ከቅርብ ጊዜ ወዲህ የፈጠርናቸው አሉ። ሳናስብ በግዴታ በእኛ ላይ የወደቀ
ችግር አለ። ለምሳሌ የኮቪድ በሽታ፣ የድርቅ መከሰት፣ የዩክሬን ራሽያ ጦርነት፣ እነኚህ ወደንም ጠላንም ለሁሉም ነው የመጡት። የወረስናቸው ችግሮች ሁለት ናቸው ብዬ ነው የማስበው። አንደኛው በብሔር ጥያቄ ጋር የተገናኘ ነው። 60ዎቹ የተነሱ ጥያቄዎች ናቸው እነኚህ በአብዛኛው። 60ዎቹ የተነሱ ጥያቄዎች ትክክለኛ መፍትሄ ሳያገኙ እስከዛሬ ደረሱ። እንዳውም የባሰ ውስብስብ የሆኑ ለምሳሌ የብሔርን ጥያቄ እንውሰድ። የብሔርን ጥያቄ የኛ ዘመን ተማሪዎች ሲያነሱት በግራ ፖለቲካ ውስጥ ነበር ያነሱት የነበረው። በሊበራል ዲሞክራሲ ስርዓት ውስጥ አልነበረም። ያ እንግዲህ በሶቪየት ዩኒየን የተስራ ላይ የዋለና ዞሮ ዞሮ ሶቪየት ህብረትንም ያፈረሰ ሁኔታ ነበር። በኢትዮጵያ በ91 በፈረንጅ ቻርተሩ ሲረቀቅ የብሔሮች ጥያቄ ህገ መንግስታዊ እውቅና እንዲያገኝ ነበር የተደረገው። ያ እንግዲህ አመላካች የሆነው ወደ ፌዴሬሽን ነው። ፌዴሬሽኑ ሲመጣ ግን ዲሞክራሲያዊ ሊሆን አልቻለም። ዲሞክራሲን ያለ ፌዴሬሽን መተግበር ይቻላል። ፌዴሬሽንን ያለ ዲሞክራሲ መተግበር መሞከር ግን አደገኛ ነው። እንግዲህ ስልጣን ለብሔሮች ራስን የማስተዳደር ለብሔሮች ተሰጠ ተባለ እንጂ በኢህአደግ ህገ መንግስት በፓርቲ ውስጥ ግን እንደገና ተወሰደ። ሴንትራላይዝድ ሆነ በፓርቲ በኢህአደግ ውስጥ። ያ ፌዴሬሽኑ ፌዴሬሽንም አልሆነም አህዳዊም አልሆነም፣ ሁለቱንም የሚቀይጥ ነበር። በፓርቲ ውስጥ አህዳዊ ነው፣ በፐብሊክ አሪና ፌዴሬሽን ነው። ይሄ ስለ ፌዴሬሽን ያለንን አስተሳሰብ በጣም ውዝግብ ፈጥሮበታል። ሁለተኛው የመሬቱ ነው። መሬት ላራሹ ተብሎ በእኛ ትውልድ ተማሪ የተነሳው በ75 ይመስለኛል በመሬት አዋጁ መፍትሄ ያገኘ መሰለን። መሬት አዋጁ መጀመሪያ ሲታወጅ የህዝብ ይሆናል፣ መሬት የህዝብ ይሆናል ነበር የሚለው። ቀስ ብሎ ደርግ መሬት የመንግስት ይሆናል ወደሚል ቀየረው። ያ በደርግ ጊዜ ኢኮኖሚው ሶሻሊስት ስለነበረ ለሙስና ብዙ ክፍት አልሆነም። በኢህአደግ ዘመን ግን ሙስና ፈነዳ። ዞሮ ዞሮ ኢህአደግንም ወያኔንም ከአዲስ አበባ ያባረረው እኮ የመሬት ጉዳይ ነው። በመሬት በመፈናቀል የተቆጡ ወጣቶች ሰልፍ ወጥተው ነው ለውጡን ያመጡት። እንደዚያም ሆኖ እስከ ዛሬ ሙስና ግን አልተቀነሰም። ሙስና እንደቀጠለ ነው። ሙስና ደግሞ አንድን ስርዓት ከሚያፈርሱት ከፍተኛ ምክንያቶች አንዱ ነው። እና ይሄ ሙስና መስፋፋት ኢትዮጵያንም እንደ አገር አደጋ ላይ ይጥላታል የሚል ፍርሃት አለኝ። እና ይሄን
ጉቦ ሰጪና ጉቦ ተቀባይም ሁለቱም ወንጀለኞች ናቸው። እንደኔ አስተሳሰብ ጉቦ ሰጪ ከሌለ ጉቦ ተቀባይ አይኖርም፣ ጉቦ ተቀባይ ከሌለ ጉቦ ሰጪ የለም። እና ይሄንን እንዴት አድርገን ከዚህ እንወጣለን የሚለው ከፍተኛ ርብርብና ትኩረትን ይጠይቃል። ይሄን ካላስወገነ ግን ቅድም ያልኩት የሞራል ውድቀቱ እየባሰ ይሄዳል እንጂ እየተሻሻለ አይሄድም። ይሄ ነው የኔ አስተሳሰብ። መልካም። እንግዲህ በባለፈው በጦርነት ጊዜ ተነጋግረን ነበር እኔና እርሶ። በሰሜን በነበረው ጦርነት ከፌዴራል መንግስት ጋር በነበረው ሁኔታ ስናወራ ነበር፣ አንድ ሁለት ያወርተንበታል። ጦርነት እየተደረገ አይመስልም። በእርግጥ በአንዳንድ ቦታዎች ግጭቶች አሉ የሚል አሁንም መንግስትም ዜናዎችን ያወጣል። ትግራይ መገንጠል ቀድሞም ነበር፣ ከዛሬ 4 ዓመት በፊትም መንግስት፣ አሁን ያለው መንግስት የለውጥ መንግስት ነኝ ካለ ጀምሮ እሰማው ነበር። ግን አሁን ደግሞ ከዚህ ከሰሜን ጦርነት በኋላ ተባብሶ በተባባሰ ሁኔታ የመገንጠል እና ትግራይ ሀገር የመሆን ሁኔታ ይነሳል እና የህወሓት ሰዎች ሪፈረንደም ሊደረግ ይችላል የሚል ሀሳብ አላቸው እና በዚህ ጉዳይ ላይ እስቲ ምን ሀሳብ አሉት? ይሄ በወያኔ አስተሳሰብ ውስጥ አዲስ ነገር አይደለም። ገና ሲፈጠሩ ነጻነትን ነበር ለነጻ ሀገር ለማቋቋም ነበር ትግላቸውን የጀመሩት። ሻቢያዎች ናቸው መክረዋቸው ይሄ አዋጣችሁም ብለው ያስቀየሯቸው፣ እኔ እንደሰማሁ ከሆነ እና ችግሩ እኔ ነጻ ሀገር መፈለጉ አይደለም። ቁርጥ ያለ ውሳኔ አድርገው ህዝባቸውንም ማሳምነው በዛ መሄድ ነው። ለምሳሌ 27 ዓመት ኢትዮጵያን ሲገዙ ቲፒኤልኤፍ ተብለው ነው የቀጠሉት፣ ትግራይ ፒፕልስ ሊብሬሽን ፍረንት ብለው። ከምንድን ነው ሊብሬትድ የሚሆኑት? ስልጣንን በከፍተኛ ደረጃ እኮ ተቆጣጥረው እያሉ ያ ስም አለመቀየራቸው ራሱ አመላካች ነው የሚል እምነት አለኝ። ገና ይቀረናል ነጻነታችንን ያሉ ይመስላል። እኔ አገር የሚባል ነገር ከህዝብ በላይ ትኩረት ሲያገኝ አልወደውም። ዋናው ነገር የህዝቡን ሁኔታ ማሻሻል ነው። ዋናው ነገር የህዝቡን ኑሮ ማሻሻል ነው። የህዝቡን መብት ማክበር እንዲከበር ማድረግ ነው። ትኩረቱ ወደ አገር ከተሻገረ ግን ይሄ ይረሳል፣ ህዝብ ይረሳል። ስለዚህ እኔም በኦሮሞ ነጻነት ግንባር ውስጥ ስሳተፍ በግልጽ ነጻ ኦሮሚያን እናቋቋማለን የሚል ነበር በሁሉም ቦታ የምንሰብከው፣ ለኦሮሞም የምንሰብከው፣ ለባዕድም የምንነግረው፣ ለውጭ ሰዎች ተወዶ አይደለም፣ ቅር እንደሚላቸው እያወቅን እነግራቸዋለን። ምን ቀየረ ብትሉኝ እኔ በ90 ወደ መጀመሪያው ላይ ሶማሊያ የምትባል ሀገር ፈረሰች። አንድ ቋንቋ፣ አንድ ባህል፣ አንድ ሃይማኖት ያለው ህዝብ ሲበተን ለካ አንድ ቋንቋ መናገር፣ አንድ ባህል መኖሩ፣ አንድ ሃይማኖት መከተሉ የአንድነት መሰረት ሊሆን አይችልም። ከዚያ በኋላ እንግዲህ እነ ሲሪያ
እነ ሊቢያ እነ የመን ፈረሱ። እነኚህ ሁሉ አንድ ሃይማኖት፣ አንድ ቋንቋ፣ አንድ ታሪክ ያላቸው ናቸው። ስለዚህ የአንድነታችን መሰረት ምን መሆን አለበት የሚለውን እንደገና እንድመረምርና ነፃ አገር የሚባለውንም ነገር እንደገና እንዳይ አስገደደኝ። ዞሮ ዞሮ የደረስኩበት ኮንስቲቱሽን ኦፍ ፓትሪዮቲዝም ህገ መንግስታዊ እንዳልለው ህገ መንግስትና ኮንስቲቱሽን አንድ አይደለም። ኮንስቲቱሽናል አርበኝነት ማለት በህግ በኮንስቲቱሽኑ ላይ ተመስርተን ማንኛችንም ቢነካ፣ ማንኛችንም ላይ ጥቃት ቢደርስ በሁላችን ላይ እንደደረሰ ወስደን ስንንቀሳቀስ ያ የተሻለ የአንድነት መሰረት ይሆናል እንጂ አንድ ቋንቋ፣ አንድ ባህል። በኢትዮጵያ ለምሳሌ እኛን የእኛን ትግል ግዴታ ያደረገው ኢትዮጵያን እኮ አንድ አማርኛ ተናጋሪ ብሔር አገር ለማድረግ የቀድሞ መንግስታት መወሰናቸው ነው። በዛም ላይ ትኩረት አድርገው መስራት መጀመራቸው ነው እና ለዚህ ትግራይ ነፃ ሀገርም ሆነች አልሆነች ከተቀሩት ኢትዮጵያ ህዝቦች ጋር የሚኖራት ግንኙነት ይኖራል። በኮንስቲቱሽን ሬጉሌትድ የሆነ ሪሌሽንሺፕ ቢኖረው ይሻላል። ግን ዞሮ ዞሮ እንግዲህ ወሳኙ የትግራይ ህዝብ ነው። ትግራይ ህዝብ ከአማራ፣ ከኦሮሞ፣ ከሌሎችም ጋር መኖር አልፈልግም ካለ የእሱ ውሳኔ ነው። በህገ መንግስቱም ጸድቋል ይሄ የመገንጠል መብት እና የነጻ አገር የሆኑትን የአፍሪካ አገሮች ተሞክሮ ብናይ ጥሩ ነው። አገሩ ነጻ ሆነ እንጂ ህዝቡ መብት አልተጎናጸፈም። ይሄ እንግዲህ ከህዝብ የበለጠ ለአገር ትኩረት መስጠት ነው የሚል ነው። ስለዚህ አሁን ባለው ሁኔታ ሬፈረንደም ቢካሄድ ምን ይሆናል የሚለው እንግዲህ የትግራይ ህዝብ የሚወስነው ይሆናል። ስለዚህ የተረዳሁት የሚመስለኝ ቲፒኤልኤፍ ከቀድሞም ከጫካም ጀምሮ ቁርጥ ያለ ሀሳብ በመገንጠል ላይ የለውም። በአጋጣሚ በህይወት አጋጣሚ ኢትዮጵያን ለመምራት እድሉን ቢያገኝ አሁንም ይመራል እንጂ ሄድ መለስ ነው እያሉኝ መሰለኝ። አይደለም መጀመሪያ ሲጀምሩ ነጻ ሀገር ለመመስረት ነበር የተደራጁት። በኋላ ወደዱትም በኋላ ኢትዮጵያን ቀይረናት በዛ ውስጥ እንቆያለን የሚል ሀሳብ ይዘው ተነሱ። ይሄንንም በሙሉ ያመኑበት አይመስለኝም እና ያ የመገንጠሉ የነጻ አገር የማቋቋሙ አስተሳሰብ ሙሉ በሙሉ የተወገደ አይመስለኝም። መልካም። እንደ ፖለቲካ አዋቂነቱ ቅድምም ጠቀስ አድርገዋል፣ ተመሳሳይ ቋንቋ፣ ተመሳሳይ ሃይማኖት ያላቸው ከመፍረስ አልዳኑም የሚል ነገር ተናግረዋል። ነጻነትም ያናክል ያገኙ ሀገራትም የሉም የሚል ምናልባት እርሶ አልጠቀሱም እንጂ ኤርትራን ለማለት ይመስለኛል። ትግራይ ሀገር ብትሆን እንዳሉት ቅድም በህገ መንግስቱ ስለሚደግፍ ሀገር ብትሆን ሌላው አርፎ የሚቀመጥ ሰው አለ ወይ?